አጉሜ 1 ቀን 2015 ዓ.ም ተምህረት የተወደዳችሁ የኖቲያት ሚዲያ ቤተሰቦች እንደምናመሻችሁ ለምሽቱ ከያዝናቸው አንኳር አንኳር መረጃዎቻችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን ታቦታቱ ከስልጤ ወደ ቡታ ጅራ መሰደዳቸው 35 የሲቪል ማህበረሰብ ድርጅቶች የሰላም ጥሪ ማስተላለፋቸው የአማራ እስረኞች የሚደርስብን እንግልት ትግላችንን ይብስ ያጋግለዋል ማለታቸው ለምሽቱ የያዝ ናቸው አንኳር መረጃዎቻችን ናቸው በቅድሚያም በስልጤ ዞንና በቅበት ከተማ አስተዳደር በኦርቶዶክሳውያን በቤተ ክርስቲያን ላይ የደረሰውን መከራ እንደሚከተለው እናቀርባለን አብራችሁን ቆዩ ታቦታቱ ከስልጤ ወደ ቡታ ጅራ ተሰደዱም ከትላንት በስቲያ ማለትም ከሰኞ ነሐስ 292015 ዓ ምት ምሽት አንድ ሰዓት ጀምሮ አዲስ በተቋቋመው በማዕከላዊ ኢትዮጵያ ክልል በስልጤ ዞን በቅበት ከተማ አስተዳደር በተጀመረው ኦርቶዶክሳውያንን ለይቶ የማጥቃት ዘመቻ የቅድስት ማርያምና የቅድስት አርሴማ ታቦታት ወደ ቡታ ጅራ ደብረጽዮን ቅድስት ማርያም ቤተ ክርስቲያን ተሰደዱም ታቦታቱን እንዲሰደዱ ምክንያት የሆነው አክራሪዎች ቤት ለቤት እየዞሩ ቤተ ክርስቲያንና ክርስቲያንን ለይተን እናጠቃለን የሚል እንቅስቃሴ መጀመራቸውን እንዲሁም ቀላል በማይባሉ ኦርቶዶክሳዊያን ላይም ጉዳት ማድረሳቸው ነው ከቦታው እየወጡ እንዳሉት መረጃዎች ከሆነ አሁንም ድረስ በአካባቢው ላይ እየተፈጸመ ያለው የምዕመናን ጥቃት አላባራም ይልቁንም ተጠናክሮ ቀጥሏል አሁን ከደረሰው ሰባይ ጉዳት የከፋ ጉዳት እንዳይፈጠር በሚል ምዕመናን ታቦታቱን ተከትለው ወደ ቡታጀራ ከተማ ለመሰደድ ተገደዋል መሰደጃ የሌላቸው ደግሞ በተለያዩ ቦታዎች ላይ ተደብቀው ህይወታቸውን ለማቆየት እየሞከሩ ነው በቅበት ከተማ አስተዳደር 13 የኦርቶዶክሳውያን መኖሪያ ቤቶችና በርካታ የንግድ ሱቆች እየተቃጠሉ በመሆናቸው ትናንት ብዙ የነበራቸው ወገኖች ዛሬ ምንም የሌላቸው ነው ተሳዳጅ ሆነዋል አሳዳጅ ሆነው የተነሱት አክራሪ ኃይሎች ከ በላይ በሆኑ ኦርቶዶክሳውያን ላይ ከፍተኛና መካከለኛ የአካል ጉዳት አደርሰዋል እስልምናን ሽፋን ያደረጉት እነዚህ አክራሪ ኃይሎች ጥቃቱን ለማድረስ ምክንያት ያደረጉት በልጆቻችን ላይ ድግም ታድርገው ከትምህርት አስተጓግሏቸዋል የሚል ሐሳብን ነው እነዚህ አክራሪዎች ኦርቶዶክሳውያንን ለማጥፋት በያዙት ድብቅ አጀንዳ መሰረት ከዚህ ቀድሞም ስልጢ ቅበት ከተማ ውስጥ የቅድስት አርሴማን ህንፃ ቤተ ክርስቲያን ማቃጠላቸው አይዘነጋም የአሁኑን ጥቃት ከመሰንዘራቸው በፊት ሰኞ ዕለት በከተማ የተለያዩ አካባቢዎች ላይ የሌሎችን እምነት ክብር የሚነካ መልእክት በሞንታርቦ ሲያስተጋቡ ሙለዋል በአካባቢው እንደሚገኙ የአይንማኞች ማኞች ከሆነ በወቅቱና በቦታው የነበሩ የጸጥታ አካላት ሊያስቆሟቸው ጥረት ቢያደርጉም ኃይልን በመጠቀም ግጭት ውስጥ ገብተዋል በዚህም ከመካከላቸው የአንድ ሰው ህይወት አልፏል ይህንንም ለሌላ ጥፋት መነሳሻነት አድርገው ተጠቅመውበታል በመሆኑም የኦርቶዶክሳውያንን ቤት ማቃጠላቸው ሳያንስ በከተማው ውስጥ ያሉትን አብያተ ክርስቲያናት እናቃጥላለን በሚል በተደራጀ ሁኔታ መንቀሳቀስ ጀምረዋል በዚህም የተነሳ ታቦታት ከመንበረ ክብራቸው ተነስተው እንዲሰደዱ ሆኗል የሃላባና ስልጤ አገረ ስብከት ዋና ስራ አስኪያጅ መላእከ ህይወት ቀሲስ ንጉሴ ባወቀም ጥቃቱ ከመሰንዘሩ በፊት አንዳንድ ጸባጫሪ ምልክቶች በማየታቸውም አስቸኳይ መፍትሄ እንዲሰጣቸውና የምዕመናኑን ደህንነት እንዲያስጠብቁም ከወረዳ እስከ ዞን ድረስ ላሉ የመንግሥት አካላት ማሳውቃቸውን ገልጸዋል ሆኖም ግን በተደጋጋሚ ያቀረቡት አቤቱታም ከአቅማችን በላይ ነው በሚል ምክንያት ተሰሚነት ሳያገኝ ቀርቷል አምስት የሲቪል ማህበረሰብ ድርጅቶች የሰላም ጥሪ አስተላለፉም ተቀማጭነታቸውን በኢትዮጵያ ያደረጉ 35 የሚሆኑ የሲቪል ማህበረሰብ ድርጅቶች አዲስ አመትን አስመልክቶ የሰላም ጥሪ አስተላልፈዋል ተደማጭነታቸውን በኢትዮጵያ ያደረጉ 35 የሲቪል ማህበረሰብ ድርጅቶች አዲስ አመትን አስመልክቶ የሰላም ጥሪ አቅርበዋል ድርጅቶቹ ካቀረቡት የሰላም ጥሪ በተጨማሪም በአገሪቱ ያለውን ነባራዊ ችግር በዘላቂነት ለመፍታት ሁሉንም የሚያሳትፍ አገር አቀፍ የሰላም መድረክ እንዲመቻች የአጭር ጊዜ የመካከለኛ ጊዜና የረጅም ጊዜ እቅድ ነድፎም የሰላም ግንባታ ስራዎች እንዲጠናከሩ የሚያስችል አገራዊ ፍኖ ተካርታ እንዲዘጋጅ ሚፋዊ ጥሪ አቅርበዋል ሲቪክ ማኅበራቱ ያስተላለፉትን የሰላም ጥሪ እንደሚከተለው እናቀርበዋለን የአዲስ አመት የሰላም ጥሬ ጳጉሜ 1 ቀን 2015 ዓ ምህረት በመገባደድ ላይ የሚገኘው 2015 ዓ ምህረት ለአገራችን ኢትዮጵያ ሁለት ገጽታዎች አሉት በአንድ በኩል የሰላም ጅምር ተስፋ ይዞ ቢመጣም በሌላ በኩል ደግሞ ግጭቶች ተባበሰው በዜጎች ህይወትና የአገር ሀብት ላይ ከፍተኛ ጉዳት እየደረሰበት ሲሆን የዚህ የሰላም እጦት ዳፋም ለመጪው አዲስ ዓመት ሊያወርስ ዋዜማው ላይ እንገኛለን እኛ ስማችን ከዚህ የሰላም ጥሪ ግርጌ የተዘረዘረው አገር በቀል የሲቪል ማኅበረሰብ ድርጅቶች ከአገራችን ወቅታዊ ሁኔታዎች ጋር በተያያዘም በሰላም ዲሞክራሲና ሰብአዊ መብቶች ላይ የተለያየ ሥራዎችን ከመሥራት ባሻገርም በተናጥልም ይሁን በጋራ የተለያዩ ይዘት ያላቸውን መግለጫዎችና ጥሪዎች ስናደርግ መቆየታችን የሚታወስ ነው ከነዚህም ጥሬዎች መካከል አምናና ካቻምና በአዲስ ዓመት ዋዜማ ያወጣናቸው የሰላም ጥሬዎች የሚታወሱ ናቸው መጪው አዲስ ዓመት መንግስት ሁሉን አቀፍ የሰላም መድረክ በመፍጠርና ግጭቶችን በመከላከል የሰላም እጦት በዘላቂነት የሚፈታበት የአጭር የመካከለኛና የረዥም ጊዜ መፍትሄዎች የሚቀየሱበት እንዲሆን ጥሬያችንን እንደሚከተለው እናቀርባለን ያሳለፍነው ዓመት መቧቻ የትግራይ ክልል ጦርነት የተፋፋመበት የነበረ ቢሆንም በአጭር ጊዜ ውስጥ በተደረገው የፕሪቶሪያ የሰላም ንግግር ለሁለት ዓመታት የዘለቀውና ብዙ ሰብአዊ ልቂትና ቁሳዊ ድመት ያስከተለም ግጭት ከጥቅምት 23-2015 ዓም ጀምሮ በሰላማዊ መፍትሄ እንዲጀመር አስችሏል ይህም ፍቃደኝነቱ ካለ የትኛውንም አይነት ግጭት በሰላም ለመፍታት እንደሚቻል ትምህርት ሰጥቷል ብለን እናምናለን ይሁንና ዘንድሮ ምልባት ያልተገኘላቸው ግጭቶች በአገሪቱ የተለያዩ ክልሎች ያሉ ሲሆን በዚሁም ዓመት የተስተዋሉ አዳዲስና ነባር ግጭቶችም በመጪው ዓመትም ተባብሰው እንዳይቀጥሉ ያሰጋል በኦሮሚያ ክልል አንዳንድ አካባቢዎች ከሚንቀሳቀሱ ታጣቂ ኃይሎች ጋር የቀጠለው ውጊያ በአማራ ክልል ከልዩ ኃይሉን መፍረስ ጋር ተከትሎም ከታጠቁ ኃይሎች ጋር የተቀሰቀሰውና ተባብሰው የቀጠለው ግጭት እስካሁንም ድረስ ምርጫ ማካሄድ ያልተቻለበት የቤኒሻንጉል ጉሙዝ ክልል ውስጥ ያለው አለመረጋጋት በጋምቤላ ክልል ተደጋግሞ የሚስተዋለው የእርስ በርስ ግጭትና ለመረጋጋት ከደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መልሶ ማዋቀር ጋር የተያያዙ ህዝባዊ ቅራኔዎችና ተቃውሞዎች በኦሮሚያ ክልል እየተካሄዱ አስተዳደራዊ መዋቅር ለውጦች ያስከተሉት ግጭቶች መፈናቀል ቅራኔና ተቃውሞዎች በቤተ እምነቶችና የፖለቲካ መሪዎች የተከሰቱ ውጥረቶች በዜጎች የመንቀሳቀስ መብት ላይ የተጣሉ ገደቦችና የጅምላና የዘፈቀደ እስሮች የጋዜጠኞችና የመብቶች ተሟጋቾች መዋከብና ስራት የአስገድዶ መሰወር ድርጊቶች የመንግስት ከፍተኛ የስራ ኃላፊዎች ግድያ የአለመከሰስ መብት ያላቸውን የህዝብ ተወካዮች ማሰር በጥቅሉ የፖለቲካ ምህዳሩን የሚያጠቡ ሁኔታዎች ያገባደድ ነው አመት ጥቅል ገጽታዎች ናቸው እነዚህ ኩነቶች እንዳሉ ሆኖ በኦሮሚያ ክልል የቀጥለው ግጭት ለማስቆም የተደረገው የዛንዚባራዊ የሰላም ድርድር ጅምር ሙከራም በቤኒሻንጉል ጉሙዝ እና በጋምቤላ ክልሎች ከሚንቀሳቀሱ የታጠቁ ኃይሎች ጋር የተደረጉም አንዳንድ ስምምነቶችም ተስፋ ሰጪ ጅምሮች ነበሩም ከእነዚህም በተጨማሪ በሽግግር ፍትህ ዙሪያ በፖሊሲ አማራጮች ላይ ውይይቶች መካሄዳቸውና ለህዝባዊ አስተያየት መቅረቡ እንዲሁም ለአገራዊ ምክክር የተሳታፊዎች ልይታና አጀንዳ ማሰባሰብ ባሕረሪ ደቡብ ምዕራብ ኢትዮጵያና ሲዳማ እንዲሁም ድሬዳዋ ከተማ አስተዳደር መጀመራቸው አዎንታዊ እርምጃዎች ናቸው እነዚህም ጅምሮች ትኩረት አግኝተው ሰላማዊ መፍትሄዎች የበለጠ ተቀባይነት እንዲያገኙ የሁሉም ባለድርሻ አካላት ቁርጠኝነትና ጠንካራ ስራ ያስፈልጋል መጪው የ2016 ዓመት ከላይ የጠቀስናቸውንእና የዜጎችን መሠረታዊ የሰብዊ መብቶችና ነፃነቶች የሚያጣበቡ ግጭቶች የሚቀጥሉበት እንዳይሆን በማሰብ በግጭቶች ውስጥ ለሚሳተፉ አካላትና ደጋፊዎቻቸውም ለመንግስት ኃላፊዎች ለፖለቲካ ፓርቲዎች ለሲቪክ ማኅበራት ለመገናኛ ብዙሃንና ጋዜጠኞች ለምሁራን ለተጽዕኖ ፈጣሪዎች ለእምነት ተቋማት መሪዎችና ለዓለም አቀፉ ማኅበረሰብ ጥሪያችንን እንደሚከተለው እናቀርባለን አንደኛ አገር አቀፍ የሰላም መድረክ ይመቻች ብዙዎች ነውጣዘል ግጭቶች የተቀሰቀሱትም ይሁን የተባባሱት ውጥረቶችን በፖለቲካዊ ንግግርና ምክክር ሳይሆን በኃይሌ መፍታት የቆየ ባህል በመኖሩ ነው ብለን እናምናለን ይህንን ችግር በዘላቂነት ለመፍታት ሁሉንም የማህበረሰብ አካላት የሚያሳትፍ አገር አቀፍ የሰላም መድረክ ወይም የሰላም ኮንቬንሽን ተመቻችቶ የአጭር ጊዜ የመካከለኛ ጊዜና የራጅም ጊዜ ግጭትን የመከላከል የመፍታትና የሰላም ግንባታ ስራዎች የሚጠናከሩበት አገራዊ ፍኖ ተካርታ እንዲዘጋጅ ሁለተኛ ገለልተኛ ምርመራና ተጠያቂነት ይስፈን ተጎጆችን ማዕከል ያደረገ ወይም ቪክትም ሴንተርድ የተጠያቂነት ስርዓት መስፈን በሰባዊ መብቶች ጥሰቶችና በግጭቶች ጉዳት ለደረሰባቸው ወገኖች ፍትህ የሚሰጥ ከመሆኑን ባሻገር የበቀላ ዙሪትን ለመክታትና ለፍትህ ተቋማት ተአማኒነት ዋልታ ነው ብለን እናምናለን ለነውጣ አዘል ግጭቶች መንስኤ የሆኑ ህዝባዊና ብሔራዊ ጥቅምን የሚጎዱና ህጋዊ መሰረት የሌላቸው ውሳኔዎችን ያሳለፉ በነውጥ አዘል ግጭቶች ውስጥ በመሳተፍ ንጹሐንን እያጠቁም የጥላቻ ንግግሮችና ግጭት ቀስቃሽ ንግግሮችን በአደባባይ እያደረጉና ንጹሐንን ለጥቃት ያጋለጡ አካላት በነፃና ገለልተኛ የፍትሐዊ የምርመራ እና የዳኝነት ሂደት ተጥያቂ እንዲደረጉ የተጀመረው የሽግግር ፍትሕ ፖሊሲ በሐቀኝነትና ህዝባዊነት ተቀባይነት ባለው መንገድ ወደ ተግባር እንዲገባ በሂደቱም የሲቪል ማኅበረሰብ ድርጅቶችና ዓለም አቀፍ ድጋፍ ሰጪ ባለሙያዎች እንዲሳተፉም ሶስተኛ ጾታዊ ጥቃቶች ተገቢው ትኩረት ይሰጣቸው በነውጥ አዘል ግጭቶችና አለመረጋጋት ባለባቸው ሁኔታዎች ሴቶችና ሕፃናት ላይ የሚፈጸሙ ጾታዊ ጥቃቶች መጠናቸው የሚጨምር ሲሆን በአገራችንም ችግሩ ከጊዜ ወደ ጊዜ እየተባበሰ መጥቷል የሆነና የችግሩን አሳሳቢነት የሚመጥን ትኩረት አልተሰጠውም ስለሆነም ጥቃቶቹን ለመከላከል ለተጎጆዎች የጤናና ስነ ልቦና ድጋፍ ለመስጠት የጥቃቶቹን እና ተባባሪዎች ለሕግ ተጠያቂነት ለማቅረብ የፖሊሲ አቅጣጫዎች እንዲቀመጡና በቅርምጃዎች እንዲወሰዱ ጉዳዩ በተለይ የሚመለከታቸው መንግስታዊና መንግስታዊ ያልሆኑ ድርጅቶችም ኃላፊነታቸውን እንዲወጡ አራተኛ የተጋላጭና ግፏን ጥበቃ ማዕቀፍ ይዘርጋ ነውጣዘል ግጭቶች በተከሰቱ ቁጥር የከፋ ሰው ጥቃት የሚደርስባቸው የማኅበረሰብ ክፍሎች ዳጣን ወይም ማይኖሪቲስ እንዲሁም ለጥቃትና ምድሎ ተጋላጭ ወይም ቨልነራብል ቡድኖች በተለይም ሴቶች ህጻናትና የአካል ጉዳተኞችና አረጋዊና ግፍአን ማርጂናላይዝድ የሆኑ የማህበረሰብ ክፍሎች ናቸው ለእነዚህም የማህበረሰብ ክፍሎች ተገቢውንና ልዩ ጥበቃ ማድረግ የሚያስችሉም አገራዊ እና ተቋማዊ ማዕቀፍ እንዲሁም አሰራሮች እንዲዘረጉ አምስተኛ ህዝባዊ ተሳትፎ ይረጋገጥ በርካታ ግጭቶች እየተቀሰቀሱ ያሉት በፌዴራል እና ክልሎች መንግስታዊ መስተዳደሮች የሚወሰኑ ውሳኔዎች የዜጎችን ትርጉም ያለው ተሳትፎ ወይም ሚኒንግፉል ፓርቲሲፔሽን ያላረጋገጡና የብዙሃን ይሁንታ ያላገኙ በመሆናቸው ነው ብለን እናምናለን ስለሆነም ሁሉም የመንግስት አካላት መዋቅራዊ ለውጦችን በማድረግ ማኅበረሰቦች ዘንድ ቅሬታና ጥርጣሬ ሊፈጥሩ የሚችሉ እርምጃዎችን ከመውሰዳቸው በፊትና ውሳኔዎችንም ከመወሰናቸው በፊት ምክራ ሀሳቦቻቸውን ከባለ ድርሻ አካላት ጋር በግልጽ በመወያየትና በሰፊ ህዝባዊ ተሳትፎ የብዙሃንን የሁንታ በቅድሚያ እንዲያገኙ ስድስተኛ የቅድመ ግጭት መጠቆሚያና መከላከያ ስርዓት ወይም ኤርሊ ዋርኒንግ ሲስተም ይኖር ቅሬታዎች ወደ ነውጥ የሚሸጋገሩበት ሂደት በተደጋጋሚ ቀድሞ የሚስተዋል መሆኑን እስካሁን ኢትዮጵያ ከገጠሟት ጦርነቶችና ነውጣ ዘል ግጭቶች ትምህርት መውሰድ ይቻላል ስለሆነም ወደ ነውጣዘል ግጭቶች ሊሸጋገሩ የሚችሉ ውጥረቶችን ቀድሞ በመገምገም ግጭት መጠቆሚያ ወይም አለርቲንግ እና መከላከያ ስራዎች የሚከናወኑበት ስርዓት በመዘርጋት መንግስት ግዴታውን እንዲወጣ የሲቪል ማህበረሰብ ተቋማትና የዓለም አቀፍ ድርጅቶችም በግጭቶች እየደረሱ ያሉ ተጨማሪ ጉዳቶችን ለመከላከል በቂ ትኩረት ሰጥተው እንዲሰሩ ሰባተኛ የሰብአዊ ድጋፍ አቅርቦት ሳይስተጓጎል ይቀጥል በጦርናትና በተለያዩ ክልሎች በተከሰቱ ግጭቶች ከቀያቸው የተፈናቀሉም ቤትና ንብረታቸው የወደመባቸው በዚህ ምክንያትም በተፈናቃዮች የመጠለያ ካምፖች የሚገኙና ለረሃብና እርዛት የተጋለጡ በሚሊዮኖች የሚቆጠሩ ዜጎች አፋጣኝ የማይስተጓጎልና በቂ የሆነ የምግብ የጤና አገልግሎትና ሌሎች መሠረታዊ አቅርቦቶች በዘለቄ የመልሶ ማቋቋም ድጋፍ ማናቸውም ሁኔታ ሳይገደብና ሳይቆራረጡም በሚመለከታቸው አካላት ሊቀርብላቸው ይገባል ዓለም አቀፉ የሰብአዊ ድጋፍ አቅራቢ ድርጅቶች በድጋፍ አሰጣጥ ሂደት ላይ የሚያጋጥሟቸውን አስተዳደራዊም ሆነ ሌሎች መሰናክሎች ምክንያት በማድረግ በአስከፊ ሁኔታ ላይ ለሚገኙ የጥቃት ጉዳተኞች ድጋፍ ጠባቂዎች የሚያቀርቧቸውን ድጋፎች ሳያስተጓጉሉ እንዲቀጥሉም በሂደቱ ለሚያጋጥሙ ተግዳሮቶች መንግስት ተገቢውን አስተማማኝ የተጠያቂነት ስርዓት እንዲዘረጋ ስምንተኛ የጥላቻ ንግግርና የተዛቡ መረጃዎች ስርጭት ይቁም የጥላቻ ንግግሮችና ግጭት ቆስቋሽ መልእክቶች ነውጣዘል ግጭቶችን የሚያዋልዱና የሚያፋፍሙ መሆናቸውን ባለፉት ዓመታት አስተውለናል የፖለቲካ ሊቃን የመንግስት ኃላፊዎች የብዙሃን መገናኛ ተቋማት የማህበራዊ ሚዲያ እና ሌሎችም የተዛቡ መረጃዎችን ከማሰራጨት ብሎም ህዝብን በጅምላ ከሚፈርጁ ወይም ግጭቶችን ከሚቆሰቁሱና ከሚያባብሱ የቋንቋ አጠቃቀሞችና መልእክቶች ራሳቸው እንዲቆጥቡ ዘጠንኛ የሲቪክ ምህዳሩ ጥበቃ ይደረግለት የሰብአዊ መብቶች ተሟጋቾችና ጋዜጠኞች እንዲሁም የሲቪክ ማህበረሰብ ድርጅቶችና ሚዲያዎች በስራዎቻቸው ሳቢያ የዘፈቀደ ስር ማሰቃየትና ያስገድሮ መሰወር ሞትና ሌሎችም የማዋከብ ድርጊቶች እየተፈጸሙባቸው ይገኛል ይህም በህግ የተሰጣቸውን ሀሳብን የመግለጽ የመደራጀትና የመሰባሰብ መብቶቻቸውን የሚያፈንና የስራ ኃላፊነታቸውን እንዳይወጡ የሚያደናቅፍ በመሆኑ የሚዲያና ሲቪክ ምህዳር በቂ ጥበቃ እንዲደረግለት መንግስት ህገ መንግስታዊ ግዴታውን እንዲወጣ አስረኛ ባለድርሻ አካላት ለሰላም ግንባታ የበኩላቸውን ይወጡ ሰላም የሁሉንም ባለድርሻ አካላት ትብብር የሚፈልግ በመሆኑም የሲቪል ማኅበረሰብ ድርጅቶች የፖለቲካ ፓርቲዎች መገናኛ ብዙሃን ዓለም አቀፉ ማኅበረሰብ የሃይማኖት አባቶች የአገር ሽማግሌዎች እምነት ተኮርና ማኅበረሰብ አቀፍ ተቋማት እንዲሁም ባህላዊ ተቋማት በቅንጅትና በተናጠል የሚጠበቅባቸውን በማድረግ ኃላፊነታቸውን እንዲወጡ ጥሪያችንን እናቀርባለን እኛ የዚህ የሰላም ጥሪ አቅራቢዎች የታመቁ ቅራኔዎች ወደ ነውጥ እንዳይሸጋገሩ ለመከላከል ነውጥ አዘል ግጭቶች በሰላማዊ ንግግሮች እንዲፈቱ እንዲሁም የሰላም ጅምሮች ሁሉን አካታችና ዘላቂ እንዲሆኑ የድርሻችንን አስተዋጽኦ ለማበርከት እንዲሁም ከላይ ባቀረብናቸው ጥሬዎች መሳካት ላይ አስፈላጊ የሆኑ ተግባራዊ ሥራዎችን ከሁሉም ባለድርሻ አካላት ጋር በትብብር ለመስራት ዝግጁ መሆናችንን ለመግለጽ እንወዳለን አዲሱ የ2016 ዓመት ለችግሮቻችን ሁሉ ሰላማዊና ዘላቂ መፍትሄ የምናበጅበት ግጭቶች የተወገዱበት ሰብአዊ መብቶች በአግባቡ የሚከበሩበት ለጉዳት ተጋላጭ የሆኑ ዜጎች ሙሉ ጥበቃ የሚያገኙበት የጥላቻ ንግግሮች የሚቆሙበት የህግ የበላይነት የሚረጋገጥበት ለሰላም ግንባታና ለዲሞክራሲያዊ ስርዓት መስፈን የዜጎች ንቁ ተሳትፎ የሚታይበት እንዲሆን መልካም ምኞታችንን እናቀርባለን መልካም አዲስ ዓመት የአማራ እስረኞች የሚደርስብን እንግልት ትግላችንን ይበስ ያጋግለዋል አሉም በማረሚያ ቤት ጠባቂዎች ከፍተኛ እንግልት እየደረሰባቸው እንደሆነ የገለጹት በነ ዶክተር ወንደሰና ሰፋ መዝገብ የተከሰሱ 23 የአማራ ተወላጅ የህሊና እስረኞች በቃሊቲ ማረሚያ ቤት የሚገኙ አስር አማራዎች ከየትኛውም እስረኛ ጋር እንዳይገናኙ መደረጋቸውን አሳውቀዋል በአንድ በተከለለ አነስተኛ ግቢ ውስጥ ብቻቸውን እንዲገለሉ ከመደረጋቸውን በላይ በዚህ ግቢ ውስጥ የሚጠበቁ የአማራ ተወላጅ ጠባቂዎች ሙሉ በሙሉ መቀየራቸውንም ተናግረዋል በአንጻሩ እነሱን በተኩት አዳዲሶቹ ጠባቂዎቻቸውም ከፍተኛ ስድብና እንግልት እየደረሰባቸው እንደሆነም አስረድተዋል በተለይም የጥበቃ ኃላፊ ቢሮ ድረስ በመጥራት ማስፈራሪያም እያደረገባቸው እንደሆነ ጠቁመዋል ነሐሴ 29 ከፍርድ ቤት በሚመለሱበት ወቅት መኪና ውስጥ አማራንን የሚለውን ዘፈን በመስፈናቸው የማረሚያ ቤት ፖሊሶች መሳሪያ አቀባብለው ሊተኩሱባቸው እንደነበረ ና በደቡብና በሌሎች ኢትዮጵያውያን ትብብር አማካኝነት ከመረሸን መትረፋቸው የሚዘነጋ አይደለም መረጃው የኢትዮ 251 ነው የተወደዳችሁ ቤተሰቦቻችን ለምሽቱ የያዝናቸው አንኳር አንኳር መረጃዎቻችን እነዚህ ነበሩ በሚቀጥለው የአንኳር መረጃ አቅርቦታችን እስከነገናኝ ድረስ እግዚአብሄር ኢትዮጵያ ሀገራችንና ህዝቧን ይጠብቅ ሁላችንም በህብረት ንቁም ይቆየን